ጤና ይስጥልኝ አትዊማ ነኝ እንኳን ደህና መጣችሁ ዛሬም እንደተለመደው ዴይሊ ቻይኒዝ ኮንቨርሴሽን ክፍል 3 ወይም ጭውውት 3 እንቀጥላለን ስለመጣችሁ በማመስገን ምናልባት ለዚህኛው ቻናል አዲስ ከሆናችሁ ከታች የሚገኘው ሰብስክራይብ በተኑን በመጫን ቤተሰብ ይሆናችሁም ላይክ ሼር በማድረግ ለሁሉም ይሄ ቪዲዮ እንዲደርስ ያው እገዛችሁን አድርጉላችኋለሁ አመሰግናለሁ አሁን ቀጥታ ወደ ዛሬው ለሰን እንሄዳለን ኒሃው ኒሃው ያ ሰላም ማለት ነው ኒ ላይ ሚያንሽማ ለቃለ መጠየቅ ነው የመጣው ኒ አንተ ላይ መምጣት ሚያንሽ ቃለ መጠየቅ ማ የምለው በመጨረሻ የገባው ቃል ደግሞ ይሄኛው አረፍተ ነገር ጥያቄ አረፍተ ነገር እንዲሆን ያደረገው ይሄኛው መጨረሻ ላይ የገባው ካራክተር ማ የሚለው ካራክተር በመግባት ነው ባይሆን ኖሮ ይሄ ጥያቄ ይሄኛው የጥያቄያዊ አረፍተ ነገር በአራት ነጥብ ያልቅ ነበር ስለዚህ ማ በመግባቱ ጥያቄያዊ አረፍተ ነገር ሆኗል ማለት ነው ኒ ላይ ሚያንሽማ ለቃለ መጠየቅ ነው የመጣው ስለዚህ ይሄ ጥያቄያዊ ሆነ ማለት ነው ዱዬ ወላይ ሚያንሽ አው ለቃለ መጠየቅ ነው የመጣው ዱዬ ማለት አው ማለት ሲሆን ወላይ እኔ የመጣሁት ሚያንሽ ዱዬ ወላይ ሚያንሽ እኔ የመጣሁት ለቃለ መጠየቅ ነው ማለት ነው ጌዎ ኒደ ጽሊያው ማለት ዶክመንትህን ስጠኝ ማለት ነው ጌ መስጠት ወ እኔ ኒደ ያንተ ጽሊያው ደግሞ ጽሊያው ማለት ደግሞ ዶክመንት ማለት ነው ጌ መስጠት ነው ወ እኔ ኒደ ያንተ ጽሊያው ደግሞ ዶክመንት ማለት ነው ጌ ወ ኒደ ጽሊያው ዶክመንትህን ስጠኝ ማለት ነው ኒደ ቸንጂ ፌይቻንሃው ኒደ ቸንጂ ፌይቻንሃው ውጤትህ በጣም አሪፍ ነው ማለት ነው ኒደ ያንተ ቸንጂ ውጤት ፌይቻንሃው እጅግ በጣም ጥሩ ነው ማለት ነው ህንሃው ወይም ፌይቻንሃው እጅግ በጣም ጥሩ ማለት ነው ህንሃው ሲሆን ደግሞ በጣም ጥሩ ማለት ነው ኒደ ጂያንሊ ዛይናሊ ኒደ ያው ከላይ እንደተጠቀምን አሁን ኒደ ወደ ታደ ታመንደ እነዚህ በጣም ሁሉ ጊዜ የምንጠቀማቸው ናቸው ስለዚህ እነዚህ ማስተር ማድረግ አለብን ኒደ ያንተ ወደ የኔ ታደ የርሱ ታመንደ የነርሱ ባባለፉት ክላሶችም እንደዚሁ በዴይሊ ቻይኒዝ ኮንቨርሴሽን ክፍል 1 ክፍል 2 እነዚህን ደጋግመን አይተናቸዋል በዚህ ከዚህ በኋላ ደጋግመን የምናያቸው ስለሆኑ ማለት ነው ኒደ ያንተ ጂያንሊ ሲቪ ማለት ነው ዛይናሊ የት ነው ናሊ ማለት የት ማለት ነው ዛይናሊ የት ነው ኒደ ጂያንሊ ዛይናሊ ኒደ ጂያንሊ ዛይናሊ ማለት ሲቪ የት ነው ማለት ነው ወይም ሲቪ የት አለ ወይም የት ነው ማለት ነው ሲያኒ ጄሻው ዝጂ ሲያን በመጀመሪያ ኒ አንተ ጄሻው ማስተዋወቅ ዝጂ ደግሞ ያ ዋን ሰልፍ ወይም ራስን ማለት ነው ስለዚህ ሲያን ጄሻው ዝጂ ማለት በመጀመሪያ ራስን አስተዋውቅ ማለት ነው ስለዚህ እንዴት ነው አሁን በዚህኛው ክፍል ራሳችንን እንዴት ማስተዋወቅ እንደምንችል ስለ ራሳችን እንዴት መናገር እንደምንችል ያው በተወሰነ መልኩ የምናይ ይሆናል ማለት ነው እዛ በስማችን እንጀምራለን ወጂያው አበበ ለምሳሌ ስሜ አበበ ከሆነ ወጂያው አበበ እኔ ወጂያው እባላለሁ ማለት ነው እኔ አበበ እባላለሁ ነው እኔ አበበ እባላለሁ ወይም አበበ እባላለሁ ማለት ነው ወጂያው አበበ እስከ አባት ስም መጥራትም እንችላለን ወላይዝ አዳማ እኔ ላይዝ የመጣሁት ማለት ነው
አዳማ ደግሞ አዳማ ያው ከተማው አዳማ ማለት ነው 我来自አዳማ የመጣሁት ከአዳማ ነው ማለት ነው 我是阿瓦萨大学毕业生我是阿瓦萨大学毕业生እኔ የሐዋሳ ዩኒቨርሲቲ ተመራቂ ነኝ ማለት ነው ዘርዝረን ስናይ ወ እኔ ሽ ደግሞ በእንግሊዝኛው is ወይም በአማርኛው ነው የሚለውን ይዛል ማለት ነው ምክንያቱም የቻይንኛና የአማርኛው ግራመሩ ቦታቸው በጣም ይለያያል እኛ በአማርኛ መጨረሻ ላይ የምናስቀምጣቸው በቻይንኛ ደግሞ መሃል ላይ ወይንም መጀመሪያ አካባቢ ልናገኛቸው እንችላለን 我是 እኔ አዋሳ ዳሼ የሐዋሳ ዩኒቨርሲቲ ማለት ሐዋሳ ዳሼ ማለት ሐዋሳ ዩኒቨርሲቲ ማለት ሲሆን ዳሼ ማለት ደግሞ ዩኒቨርሲቲ ሲሆን ሸን ደግሞ ተማሪ ማለት ነው ቢየሸን ተመራቂ ተማሪ ቢየሸን ተመራቂ ተማሪ ስለዚህ አንድ ላይ 我是阿瓦萨大学毕业生የሐዋሳ ዩኒቨርሲቲ ተመራቂ ተማሪ ነኝ ማለት 我是阿瓦萨大学毕业生我是阿瓦萨大学毕业生የሐዋሳ ዩኒቨርሲቲ ተመራቂ ተማሪ ነኝ ወይም ተመራቂ ነኝ ማለት ነው 我是እኔ አዋሳ ሐዋሳ ዳሼ ዩኒቨርሲቲ ቢየሸን ተመራቂ ተማሪ ቢየሸን ተመራቂ ተማሪ 我是አዋሳ ዳሼ ቢየሸን እኔ የሐዋሳ ዩኒቨርሲቲ ተመራቂ ነኝ ማለት ነው 我今年21岁了我今年21岁了我今年21岁了እኔ 我今年በዚህኛው አመት 21岁了አመቴ ነው ማለት ነው 21岁了እድሜ 21 ነው ወይም በዚህኛው አመት 21 አመቴ ነው ማለት ነው 我是学人力资源管理的我是学人力资源管理的የተማርኩት የሰው ሀብት አስተዳደር ነው ማለት ነው ወይም HR የምንለው ማለት ነው Human Resource Management የምንለው ማለት ነው በእንግሊዘኛ 我是እኔ学ወይ የተማርኩት ወይም ማጠናው人力资源ደግሞ የሰው ሀብት ማለት ነው ጓንሊ ደግሞ አስተዳደር ማለት ነው ስለዚህ አንድ ላይ 我是学人力资源管理的ያ ማለት የተማርኩት የሰው ሀብት አስተዳደር ነው ማለት ነው 你的工资要求多少钱你的工资要求多少你的工资要求多少ደሞዝ ምን ያክል ትጠብቃለህ 你的ያንተ工资ደሞዝ ማለት ነው工资要求ያው የምንጠብቀው ወይም in the requirement የምናስቀምጠው ማለት ነው የምንጠብቀው ዶሻው ይሄኛው በባለፈው ክላስም እንደዚሁ አይተናል ስንት ማለት ነው ዶሻው ስንት ነው ደሞዝ ምን ያህል ትጠብቃለህ ወይም ደሞዝ የምትፈልገው ምን ያህል ነው ማለት ነው ኒ ጄሁን ለማ አግብተሃልን ኒ አንተ ጄሁን ማግባት ኒ ጄሁን ለማ አግብተሃልን ማለት ነው 我是单身我እኔ ዳንሸን ማለት ደግሞ ሲንግል ነኝ ወይም አላገባሁም ማለት ነው እኔ አላገባሁም ወይም አላገባሁም ማለት ነው ኒ ጃሊ ደቺንኳ ጋውስዋ ኒ ይሄኛው ባለፈው በደጋግመን እየተጠቀመ ነው ኒ አንተ ጃሊዳ ያንተን ቤት ማለት ነው ጃሊዳ ቤት ውስጥ ኒ ያንተ ቤት ማለት ነው ጃሊዳ ቺንኳ ሁኔታ ማለት ነው ቺንኳ ሁኔታ ጋውስዋ ንገረኝ ነው ጋውሱ መናገር ወይ መንገር ሲሆን
ጋውስዋ ሲሆን ደግሞ ንገረኝ ማለት ነው የቤተሰብ ሁኔታ አጫውተኝ ወይም ንገረኝ ማለት ነው ኒ ፉሙ ኢገዩየ ሾሩ ዶሻ ኒ ፉሙ ኢገዩየ ሾሩ ዶሻ የወላጆች የወር ገቢ ምን ያህል ነው ያ ማለት ኒ አንተ ፉሙ ወላጅ ወይም ወላጆች ኢገ ይሄ ቁጥሮቹን እነዚህን የመጀመሪያ ቪዲዮዎች ላይ በክፍል 1 እና በክፍል 2 እነዚህ ነገር በዝርዝር አይተናቸዋል ምናልባት ስለነዚህ ነገሮች በደንብ ለመረዳት ከፈለጋችሁ ወደዛኛው ቪዲዮ ተመልሳችሁ ማየት ትችላላችሁ ይገዩየ ማለት አንድ ወር ማለት ነው ይገዩየ ሊያንገዩየ ማለት ደግሞ 2 ወር ነው ሳንገዩየ 3 ወር ስገዩየ 4 ወር ወገዩየ 5 ወር እንደዚህ ያለ ይሄዳል ማለት ነው ይገዩየ ማለት የአንድ ወር ሾሩ ማለት ገቢ ማለት ነው ዶሻ ስንት ነው ወይም ዶሻዎች ወይም ስንት ብር ነው ወይም ስንት ነው ማለት እንችላለን የወላጆች የወር ገቢ ምን ያህል ነው ወይም ስንት ነው ማለት ነው ኒ ፉቺን ዞ ሸማ ጉንዞ ኒ ያንተ ፉቺን ወላጅ አባትህ ዞ መስራት ሸመ ምን ጉንዞ ስራ ነው ኒ ፉቺን ዞ ሸማ ጉንዞ ወላጅ አባትህ ምንድነው ስራቸው ወይም ምንድነው የሚሰሩት ወይም ምንድነው የሚሰራው ማለት እንችላለን ማለት ነው ኒ ሙቺን እናትህስ ኒ አንተ ሙቺን ደግሞ እናት ኒ ሙቺን አንለ ሲሆን እናትህስ ማለት ነው ታሽሸይ ታ እርሷ ሼይ ማን ማለት ነው ታሽ እርሷ ማናት ማለት ነው ታሽ ወደ ሜሜ ይሄ ናት ማለት ነው ታ እርሷ ወደ የኔ ሜሜ ደግሞ ታናሽ ይሄት ማለት ነው ታላቅ ስትሆን ጂጄ እንላለን ታናሽ ይሄት ደግሞ ሜሜ እንላለን ታላቅ ወንድም ከሆነ ገገ እንላለን ታናሽ ወንድም ሲሆን ደግሞ ዲዲ እንላለን ማለት ነው ይሄ ስለ ሲብሊንግስ ያለው ስለ ወንድም ይሂት ያለው ሪሌሽኑ በቻይንኛ ይሄንን ይመስላል ይሄንንም በባለፉት ቪዲዮዎች ላይ ኤፒሶዶች ላይ በትክክል አዘርዝረን ያየንባቸው ሁኔታዎች አሉ ያንንም ወደ ኋላ ተመልሳችሁ ያው ማየት ትችላላችሁ ታጂዮ ሸመ ሚንዝ ታ እርሷ ጂያ መባል ወይም መጠራት ሸመ ምን ሚንዘ ስም ስለዚህ ስሟ ማን ነው ወይም ማን ትባላለች ማለት ነው ታጂያው ሄለን ትባላለች ወይም ስሟ ሄለን ነው ታጁ ዘይናሊ የት ነው የምትኖረው ወይም ታ ማለት እርሷ ጁ መኖር ዘይናሊ የት ታጁ ዘይናሊ የት ነው የምትኖረው ማለት ነው ለምሳሌ በእንግድነት ተጋብዛችሁ ሄዳችሁ ለምሳሌ አንድ ቀን አድረህ ሂድ ምናምን ሰው ብላችሁ ጁ ይቲያን ሁይችባ ትባላላችሁ ጁ ይቲያን ሁይችባ አንድ ቀን አድረህ ሂድ ወይም ዳይቲያን ሁይችባ ማለት ደግሞ አንድ ቀን ቆይታ ስለዚህ ዲፈረንሱ ይሄ ነው ዳይቲያን ጁ ይቲያን ስለዚህ ዳይቲያን ማለት አንድ ቀን ቆይተህ ማለት ነው ዳይቲያን ሁይችባ አንድ ቀን ቆይተህ ሄድ ማለት ጁ ይቲያን ሁይችባ አንድ ቀን አድረህ ሂድ ማለት ስለዚህ ጁ የሚለው መኖርም ማደርንም እንደዚሁ ይሄ እንትን ነው አጠቃቀማችን ነው የሚወስነው እንጂ አንድ አይነት ትርጉም አለው ማለት ነው ኒ ጁ ይቲያን ሁይቹ ማለት አንድ ቀን አድረህ ሄድ ነው ግን ታጁ ዘይናሊ ማለት ሎኬሽን ነው እሷ የምትኖርበትን ነው እየጠየቅን ያለው ነው ማለት ነው ታጁ ዘይ ያድስ ወይም አዲስ አበባን አሳጥረን ስንጠራው ያድስ እንላለን ታ እርሷ ጁ የምትኖረው ዘይ ያድስ አዲስ አበባ ነው እሷ የምትኖረው አዲስ አበባ ነው የአዲስ አበባ ረጅም ስሙ በረጅሙ ስንጠራ አዲስ አበባ ያድስ ያቤባ እንላለን ያድስ ያቤባ በቻይንኛው ማለት ነው ወይም አሳጥረን ስንጠራ ያድስ ታጁ ዘይ ያድስ አዲስ አበባ ነው የምትኖረው ማለት ነው ታዞ ሸማ ጎንዞ ታዞ ሸማ ጎንዞ ታ እርሷ ዞ መስራት ሸማ ምን ጎንዞ ስራ
እርሷ ምንድነው ስራዋ ወይም ምንድነው የምትሰራው ማለት ነው 她是学生 ተማሪ ናት 她እርሷ ሽ ነው ወይም is የሚለውን የሚያሳይ ሲሆን 学生 ማለት ደግሞ ተማሪ ማለት ነው 这是她的照片 ይህ የሷ ፎቶ ነው ማለት ነው 这是ይህ ማለት ነው 她的የሷ 照片 ፎቶ ነው ማለት ነው 这是她的照片 ይህ የሷ ፎቶ ነው ማለት ነው 她后面的是የአዲስ的高楼 她后面的是የአዲስ的高楼 ከኋላ ያለው የአዲስ አበባ ረጅም ህንጻ ነው 她后面እርሷ 后面 ከጀርባ 是 ነው ወይም is በእንግሊዘኛው የሚያሳይ ሲሆን የአዲስ ጋሎ የአዲስ አበባ ረጅም ህንጻ ማለት ጋው ማለት ረጅም ማለት ነው ሎ ደግሞ ህንጻ ወይም በቢልዲንግ ወይም ህንጻ ማለት ነው እንዲሁም በመጨረሻ 再见 ያ ጭውውታችን ስንጨርስ 再见 እንባባለን ወይም 再见ማለት ቻው ማለት ነው ስለዚህ ለዛሬው ያዘጋጀሁት የዚህኛው የዴይሊ ቻይኒዝ ኮንቨርሴሽን 3 ክፍል ይሄንን ይመስላል የዛሬውን ያሁኑን በዚህ እንቋጫለን ምናልባት ለዚህኛው ዩቲዩብ ቻናል አዲስ የሆናችሁ ከታች የሚገኘውን ሰብስክራይብ በተኑን በመጫን ቤተሰብ ሁኑ እንዲሁም ቤተሰብ የሆናችሁም ላይክ ሼር በማድረግ ቪዲዮ ለሁሉም እንዲደርስ እንደዚሁም ለዚህኛው ቻናል እድገትም ደግሞ አስተዋጽኦ ስለሚያደርግ ሼር እናድርግ እንተጋገዝላችኋለሁ ስለመጣችሁ አመሰግናለሁ በሚቀጥለው በሌላኛው ሌሰን በሌላኛው ጭውውት አግኛችኋለሁ እንገናኛለን እስከዛ ደህና ሁኑ 再见 Peace out